ሰላም ጤና ይስጥልኝ እንደምን አላችሁ የ11ኛ ክፍል የኬሚስትሪ ጥናታችንን እየቀጠልን ነው ዛሬ fundamental laws of chemical reaction ወይም fundamental laws of chemistry የሚባለውን ነው ዲስከስ የምናደርገው በባለፈው ቪዲዮ historical development of atomic theory ስናጠና እነዚህ ሶስት ህጎችን ታሪካዊ አመጣጣቸውን በጥንቃቄ ለማየት ሞክረናል ዛሬ የምናደርገው ዲቴል እንገባለን ሶስቱን ፈንዳሜንታል ሎ ኦፍ ኬሚካል ሪአክሽን የሚባለውን በጥንቃቄ እንዴት ነው በኬሚካል ሪአክሽን ውስጥ ኢንተርፕሬት የምናደርጋቸው በኬሚካል ሪአክሽን ስንጠየቅ እንዴት ነው የምንመልሰው ሎ ኦፍ ኬሚካል ሪአክሽን የሚለውን በጥንቃቄ እናያቸዋለን መልካም ጊዜ ይኖረናል ብዬ አስባለሁ ምናልባት የባለፈውን ቪዲዮ ያላያችሁ ተማሪዎች ሂስቶሪካል ዴቨሎፕመንት ኦፍ አቶሚክ ቲዮሪ የሚለውን እንድታዩ አበረታታችኋለሁ ዛሬ ፈንዳሜንታል ሎ ኦፍ ኬሚካል ሪአክሽን የሚለው ላይ ነው ፎከስ የምናደርገው ሶስት አይነት ህጎች ናቸው ያሉን ኦኬ ፈንዳሜንታል ሎ ኦፍ ኬሚካል ሪአክሽን የሚባለው ሶስት ነው አንደኛው ሎ ኦፍ ኮንዘርቬሽን ኦፍ ማስ ሁለተኛው ሎ ኦፍ ዴፊኒት ፕሮፖርሽን ሶስተኛው ሎ ኦፍ multiple proportion የመጀመሪያውን እንጀምር law of conservation of mass law of conservation of mass law of conservation of mass የተነገረን በማን ነው አንቶን ላቮይዘር ነው ይሄን የሰራው በጣም ብዙ ኤክስፐሪመንቶችን ሰርቷል ላስት ታይም አይተናል እዛ ላይ መግባት አያስፈልገንም ስለዚህ ምንድነው ስቴትመንቱ law of conservation of mass law of conservation of mass states that in a chemical reaction, mass is neither created nor destroyed. በዚህ ሎ አንድ ሪአክሽን ስንሰራ ማስ አይባክንም ማስ ሁሉ ጊዜ እኩል ነው የሚል አይዲያ ነው ያለው ስለዚህ ባጭሩ ይሄን ምን አድርገን ማስቀመጥ እንችላለን mass of reactant equal to mass of product ይሄ የማይቀየር ነው በክሎዝድ ቬዝል ውስጥ ለሚደረግ ኬሚካል ሪአክሽን የምንጠቀመው አማውንት ኦፍ ሪአክታንት እና የምንፈጥረው አማውንት ኦፍ ፕሮዳክት ሁሉ ጊዜ እኩል ነው የሚለው እንዴት ነው ይሄን የምናስረዳው አንድ ኤግዛምፕል ሰጥቼ ላስረዳይ ኦኬ ኤግዛምፕል እንመልከት አንደኛው ኮምፕሊት ኮምበስሽን ኦፍ ቡቴን የመጀመሪያው ስቴፓችሁ ምንድነው ይሄን ለማስረዳት law of chemical law of conservation of mass ለማስረዳት ፎርሙላውን በጥንቃቄ መጻፍ ነው ቡቴን C4H10 እንደሆነ እናውቃለን ኮምፕሊት ኮምበስሽን ማለት ከኦክሲጅን ጋር መቃጠል ነው ፕሮዳክቱ የሚሆነው ኮምፕሊት ኮምበስሽን ሁሉ ጊዜ ካርቦን ዳይኦክሳይድ እና ዋተር ነው አይደል ስለዚህ ይሄን ባላንስ እናደርጋለን የተለያዩ አይነት ባላንሲንግ ሜተዶች አሉ ኤልሲኤም ሜተድ አልጀብሪክ ሜተድ ኢንስፔክሽን ሜተድ በጣም ብዙ ጊዜ ለዚህ የሚመረጠው አልጀብሪክ ቴክኒክ ነው ምናልባት አልጀብሪክ ሜተድ የጠፋባችሁ ሪቫይዝ ለማድረግ ከፈለጋችሁ በዚህ ቻናል ላይ ለ10ኛ ክፍል ተማሪዎች የሰራሁት አለ እነሱን ኤግዛምፕሎች በጥንቃቄ ይዋቸው ኤኒዌይ እዚህ ጋር ሁለት ያስፈልገናል ኮኤፊሽንት እዚህ ጋር 3 ያስፈልገናል እሱ ባላንስ ለማድረግ ጊዜ እንዳልወስድ በሚል ነው እዚህ ጋር 8 ያስፈልገናል እዚህ ጋር 10 ያስፈልገናል ይሄን በኢንስፔክሽን ማምጣት አትችሉም በኢንስፔክሽን አይመጣላችሁም የግድ አልጀብሪክ ሜተድን በደንብ ኤክሰርሳይዝ ማድረግ ይጠይቃል እንዴት ነው ታዲያ ይሄን ነገር ማሳየት የምንችለው እንደምታውቁት ኮኤፊሽንቱ ለካርበን እና ለሃይድሮጅን ነው ስንት ካርበን አላችሁ 4 carbon times atomic mass of carbon is 12 plus ስንት ሃይድሮጅን አለ 10 ሲባዛ atomic mass of hydrogen 1 አይደል ይሄን ስንሰራ 2 times this is 48 plus 10 ማለት አይደል ይሄን አጠቃላይ ሲሰሩት 116 ይሆናል plus 13 mole of oxygen አለ oxygen 2 times 16 okay. that means 13 times 32 so this is 416 and unless in the 532 gram ስለዚህ ከአሮ በፊት reactant
ሪያክታንት ላይ የምንጠቀመው ማስ 532 ግራም ነው ማለት ነው። ኦኬ 532 ግራም። ስለዚህ ፕሮዳክት ላይ ስንሄድ ይህም 532 ግራም መሆኑ ማሳየት መቻል ነው ማለት ነው። ማስ ኢዝ ኮንዘርቭድ ማለት ማስ ኢዝ ናይዘር ክሬትድ ኖር ዲስትሮይድ ማለት የተጠቀማችሁት ሪያክታንት ላይ የተጠቀማችሁት ማስ ፕሮዳክት ላይ ከምትጠቀሙት ጋር እኩል መሆን አለበት ነው። 8 ካርበን 1 times 12 ፕላስ ኦክሲጅን 2 ኦክሲጅን ታይምስ 1 ኦክሲጅን 16 ነው ይሰራል ማለት ነው። 8 times 2 plus 32 ይሆናል ማለት ነው። right and 12 እዚህ ጋር ነው ያልኩት 1 times 12 አንድ ካርበን 12 is 12 እዚህ 8 times ይሄን ስንደምር 44 ነው 44 so this is 352 ይሄን ስናባዛ ፕላስ ውሃ በስንመጣ 10 ሞል አለን so ሁለት ሃይድሮጅን ታይምስ የሃይድሮጅን አቶሚክ ማስ አንድ ነው ሲደመር አንድ ኦክሲጅን ሲባዛ በኦክሲጅን አቶሚክ ማስ so plus 10 is 2 plus 16 plus 10 times 18 ይሆናል እዚህ ጋር 180 ይሆናል ማለት ነው። በዚህ ስንደምር አጠቃላይ 532 በቃ ስለዚህ ሪያክታንት ላይ ያለውን ማስ እና ፕሮዳክት ላይ ያለውን ማስ እኩል መሆኑን ካሳያችሁ ምን እያሳየን ነው ማለት ነው? the law of conservation of mass-ን እያረጋገጥን ነው ማለት ነው። ስለዚህ mass is always conserved. The amount of reactant and the amount of product are always equal. ሁለተኛ ኤግዛምፕል ልጨምር። ልክ በዚህ መሰረት ነው እናንተም የምትዘጋጁት ወይም ጥያቄዎችን ለመመለስ የምታነቡት ማለት ነው። ዲኮምፖዚሽን ኦፍ ፖታሺየም ክሎሬት። ኦኬ ከምን ይጀምራል? ፖታሺየም ክሎሬት ምን አይነት ኬሚካል ነው? ተርማል ዲኮምፖዚሽን ኦፍ ፖታሺየም ክሎሬት KClO3 ክሎሬት ማለት ClO3 ነው። ተርማል ዲኮምፖዚሽን ነው። ዲኮምፖዚሽን ኦፍ ክሎሬት ፖታሺየም ክሎራይድ ፕላስ ኦክሲጅን ነው የሚፈጥረው። ይህን በኢንስፔክሽን ይመጣል አይ ቲንክ አይደለ? ብለን እዚህ ጋር 2 ብናደርግ እዚህ ጋር 2 ብናደርግ እዚህ 3 ብናደርግ ከዚህ በኋላ የምንሰራው ምንድነው? ሪያክታንት ውስጥ ያለውን ማስ እንደምራለን፣ ፕሮዳክት ውስጥ ያለውን ማስ እንደምራለን። ከዛ እኩል መሆናቸውን ካሳየን law of conservation of mass አረጋገጥን ማለት ነው። 2 times 1 potassium 1 times potassium atomic mass 19 plus 1 chlorine times አንዱ chlorine atomic mass 35.5 plus 3 oxygen አለን እዚህ ውስጥ 3 ሲባዛ atomic mass of oxygen ኦኬ ይሄን አጠቃላይ ስንሰራው 2 times ይሄ 102.5 ግራም ነው። አንድ ላይ ሲሰሩት 205 ግራም ሪያክታንት ላይ የተጠቀማችሁት 205 ግራም ነው ማለት ነው። ስለዚህ ፕሮዳክት ላይ ሄዳችሁ ከዚህ መቀነስም መጨመርም የለበትም። ፖታሺየም ክሎራይድ 2 times ፖታሺየም 39 plus chlorine 35.5 ኦኬ plus 3 times ሁለት ኦክሲጅን አላችሁ ሲባዛ በ16 ኦኬ ይሄን ስንሰራ እዚህ ውስጥ ያለውን ስንደምረው 54.5 ኦኬ plus this is 3 times 32 ማለት ነው አይደል? ይሄ 3 times 32 96 ይሆናል። ስለዚህ this one is 109 plus this one is 96 ይሄን ስንደምር 205 ግራም ይሆናል። ስለዚህ ምን እያሳያችሁ ነው? ሪያክታንት እና ፕሮዳክት እኩል ናቸው ማለት ነው። ሪያክታንት እና ፕሮዳክት እኩል ከሆኑ ምን ይባላል? ይሄ ነው the law of conservation of mass. Mass is always conserved. The amount of reactant and the amount of product are always equal. ማን ነው ይሄን ፈንዳሜንታል ሎው ኦፍ ኬሚካል ሪአክሽን የነገረን? አንቶን ላቮይዘር እንዳትረሱ። አንቶን ላቮይዘር ሎው ነው የሚባለው። ሁለተኛው ፈንዳሜንታል ሎው ኦፍ ኮንስታንት ኮምፖዚሽን ኦር ሎው ኦፍ ዴፊኒት ፕሮፖርሽን ነው። ሎው ኦፍ ዴፊኒት ፕሮፖርሽንን የነገረን ሂስቶሪካል ዴቨሎፕመንት ላይ ይሄን አይተናል። ማን ነው? ጆሴፍ ፕራውስት ነው የነገረን። ምንድን ነው ስቴትመንቱ? the law of definite composition ወይም the law of definite composition
the law of definite composition እና the law of definite proportion ተመሳሳይ ናቸው፣ አንድ ነው። ስለዚህ በተለያየ ቦታ የተለያየ አይነት አጠቃቀም ስታዩ ሌላ ህግ እንዳይመስላችሁ። law of constant composition ማለት law of definite composition ማለት ምን ማለት ነው? ስቴትመንቱ ምንድን ነው ይላል? The law of definite proportions states that a given chemical compound always contains the same element in the exact same proportions by mass. ጆሴፍ ፕራውስት የዋናው ሐሳቡን የሚያመጣው ከአንቶን ላቮይዘር ነው። ባለፈው ተነጋግረናል። በአንቶን ላቮይዘር ሁለት ኬሚካሎች ሪያክት አድርገው አንድ ኮምፓውንድ ይፈጥራሉ። ለምሳሌ ሃይድሮጅን እና ኦክሲጅን ሪያክት አድርጎ ውሃ ይፈጥራል። ጆሴፍ ፕራውስት ምንድነው የሚለን? ውሃ የሚባለው ኬሚካል ውስጥ ያለው ሃይድሮጅን አተም እና ኦክሲጅን አተም ሁል ጊዜ ፊክስድ በሆነ ፕሮፖርሽን ነው የሚቀመጡት። አተሞቹ በማስ ስንገልጻቸው ወይም በነምበር ኦፍ አተም ስንገልጻቸው ሊቀያየሩ አይገባም። ኮንስታንት ወይም ኤግዛክት ፕሮፖርሽን ነው የሚኖራቸው። ኦኬ፣ ለምሳሌ ራሱን ውሃን ብናይ ውሃን በlaw of definite proportion ብናይ H2O በሁለት አይነት ነምበር ልንገልጽ እንችላለን። ይሄ ብዙ ጊዜ ሲምታታ ያለው ተማሪዎች ዘንድ በሁለት ነገር ልንገልጸው እንችላለን። አንደኛው ሆል ነምበር ሬሾ ነው። ሆል ነምበር ሬሾ ሁለት አተሞች ሪያክት አድርገው ኮምፓውንድ ከፈጠሩ ሁል ጊዜ ፊክስድ ሆል ነምበር ሬሾ ይኖራቸዋል። ምን ማለት ነው? H2O ስንት ሃይድሮጅን አተም አላችሁ እዚህ ውስጥ? ሁለት ሃይድሮጅን አተም ለአንድ ኦክሲጅን አተም ነው። በቃ ይሄ ሁል ጊዜ እውነት ነው። አንድ ኦክሲጅን ለሁለት ሃይድሮጅን ነው። ጆሴፍ ፕራውስት ይሄን የሚነግረን the law of definite proportion ወይም ኮንስታንት ኮምፖዚሽን ማለት ሁለት ሃይድሮጅን ከአንድ ኦክሲጅን ጋር ሪያክት ሲያደርግ ውሃ ይፈጠራል። እነዚህን ቁጥሮች በቀየረን ቁጥር ሌላ ኮምፓውንድ የመፈጠር ቻንስ ይኖረዋል። ጆሴፍ ፕራውስት ምን አይነት ኬሚካል እንደሚፈጠር ባያቅም እኛ አሁን ባለን በሞደርን ኬሚስትሪ ለምሳሌ ይሄኛውን አንድ ቁጥር ብንቀይር ወደ ሁለት ብናደርገው ሃይድሮጅን ፐሮክሳይድ ይፈጠራል። ጆሴፍ ፕራውስት ኤግዛክትሊ ይሄ እውቀት ባይኖረውም ሁል ጊዜ ግን ሁለት አተሞች ሪያክት አድርገው አንድ ኮምፓውንድ ለመፍጠር ፊክስድ ሆል ነምበር ሬሾ ያስፈልጋቸዋል። ኦኬ፣ ይህን በምን መግለጽ እንችላለን? ሌላ በማስ መግለጽ እንችላለን ወይም በፐርሰንት። ማስ ሬሾ በማስ ሬሾ ወይም በፐርሰንት መግለጽ እንችላለን። እንዴት ነው የምንገልጸው? H2O ሁለት ሃይድሮጅን አለን ሲባዛ የአንዱ ሃይድሮጅን አቶሚክ ማስ 1 ግራም ነው። 1 ግራም ፐር ሞል። ኦኬ፣ ከአንድ ኦክሲጅን ጋር ነው ሪያክት ያደረገው። አንዱ ኦክሲጅን 16 ግራም ነው። so this is 2 gram of hydrogen ከማን ጋር ሪያክት ያደርጋል ማለት ነው? ከ32 ግራም I mean ከ16 ግራም ኦፍ ኦክሲጅን ጋር ማለት ነው። 16 ግራም ኦፍ ኦክሲጅን። ይሄ መቀየር የለበትም። በምን እየገለጽን ነው? በማስ። ኦኬ፣ ውሃ የሚባል ኬሚካል ለመፍጠር 2 ግራም ሃይድሮጅን እና 16 ግራም ኦፍ ኦክሲጅን ሪያክት ማድረግ አለበት። ስለዚህ ግራሙ 2 to 16 ወይም ይህም በሁለት ብናካፍል ምን ይሆናል? 1 to 8 ይሆናል ማለት ነው። ኦኬ 1 to 8 1 to 8 እንደዚህ አድርገን ስንገልጽ ምን እየገለጽን ነው? በማስ ሬሾ እያስረዳን ነው። ወይም
በፐርሰንት ደግሞ ማስረዳት እንችላለን። እንደምታውቁት ፐርሰንቴጅ H2O ሃይድሮጅን ኦክሲጅን 1 gram times 2 number of hydrogen 1 oxygen times 16 ይሄ 2 ግራም 16 ይሄ ስደምሩት 18 gram per mole ወይም 18 atomic mass unit ነው። so percentage of hydrogen የሃይድሮጅን ፐርሰንት ስንት ነው? 2 gram divided by 18 times 100 አይደል? this one is 11.11% ነው። percentage of oxygen 16 divided by 18 times 100 ይሄ ስንት ይሆናል? 88.89 you see ስለዚህ በውሃ ውስጥ ይሄ ፐርሰንት መቀያየር የለበትም ነው። የሃይድሮጅን ፐርሰንት 11.11% ነው። የኦክሲጅን ፐርሰንት 88.89% ነው። ይሄ ነገር ፊክስድ ነው፣ መቀየር የለበትም። ለዛ ነው ስሙም the law of constant composition ወይም definite proportion የሚባለው። ስለዚህ በነምበር ኦፍ አተምም ስናስረዳ 2 to 1 ነው። በማስ ስናስረዳ 1 to 8 ነው። በፐርሰንት ስናስረዳ 11.11 ለ88.89% ነው። ስለዚህ በዚህ ነው የምናስረዳው ማለት ነው the law of definite proportion። አንዳንድ ጊዜ በዛው ኬሚካል ውስጥ ምን አይነት ጥያቄዎችን እንጠይቃለን? ማሶቹን በማዘዋወር የሚፈጠሩ ጥያቄዎች አሉ። አሁን ለምሳሌ በዚሁ ውሃን አንስተን ብናይ ውሃ ውስጥ የሃይድሮጅን እና የኦክሲጅንን 2 ግራም ኦፍ ሃይድሮጅን ከ16 ግራም ኦፍ ኦክሲጅን ጋር ሪያክት ያደርጋል ብለናል በ1 to 8 ሬሽዮ። እዚህ ውስጥ ጥያቄ መፍጠር ብንችል አሁን ለምሳሌ what is the mass of oxygen that react with 6 gram of hydrogen to produce water? ስለዚህ x ስንት ይሆናል ማለት ነው? x ማለት 6 gram times 16 gram over 2 ይህን ስናባዛ ስንት ነው? 48 gram of oxygen። ከ2 ግራም ሃይድሮጅን ጋር ሪያክት ማድረግ የሚችለው ኦክሲጅን 16 ግራም ከሆነ ከ6 ግራም ኦፍ ሃይድሮጅን ጋር ሪያክት ማድረግ የሚችለው ደግሞ 48 ግራም ኦፍ ኦክሲጅን ነው ውሃን ለመፍጠር። ይሄ ተመሳሳይ ነው ሬሾዋቸው። ኦኬ በሌላ መንገድ ደግሞ ሃይድሮጅንን መጠየቅ እንችላለን። ኦኬ አሁን የማይቀየረው ኦክሲጅን እና ሃይድሮጅን አይቀየርም። ይሄን በብዛት እንድትሰሩ አበረታታችኋለሁ። እንደዚህ አይነት ጥያቄዎችን 2 ግራም ለ16 ግራም የማይቀየር ነው ሁሉ ጊዜ። ለምሳሌ what is the mass of hydrogen? የሃይድሮጅን ማስ ነው የተጠየቀው። what is the mass of hydrogen that react with 10 gram of oxygen to produce water? ስለዚህ what is x? the amount of oxygen ስንት ይሆናል ማለት ነው? ክሪስ ክሮስ ስታደርጉ 2 gram of hydrogen times 10 gram of oxygen divided by 16 gram of hydrogen. oxygen. እዚህን ሲሰሩት 1.25 gram of hydrogen ይባላል። ስለዚህ በተመሳሳይ ፕሮፖርሽን ስለሚሄድ ሁል ጊዜ መነሻችን የሚሆነው 2 gram ለ16 gram ነው ማለት ነው። ስለዚህ the law of definite proportion ይሄን ይመስላል። የማይቀየር ፕሮፖርሽናሊቲ ነው ያለው። ሁል ጊዜ አንድ ኮምፓውንድ ለመፍጠር 2 አተሞች ተመሳሳይ ሬሾ ሊኖራቸው ያስፈልጋል። ያን ሬሾ ከቀየርነው ኮምፓውንዱ ይቀየራል። ኮምፓውንዱ ሲቀየር እዛ ላይ ስራ የሰራ ሶስተኛው ሰው ዳልተን ነው። ቅድም እንዳልኳችሁ ጆሴፍ ፕራውስ 2 አተሞች ሪያክት ያደርጋሉ። 2 አተሞች ሪያክት አድርገው አንድ ኮምፓውንድ ለመፍጠር ፊክስድ ሆል ነምበር ሬሾ ያስፈልጋቸዋል። ቢቀየር ሌላ ኮምፓውንድ ይሆናል። ይህን በትክክል ብዙ ስራ የሰራው ዳልተን ነው፣ ጆን ዳልተን። ዳልተን ፖስቱሌቶችን ባለፈው በደንብ አይተናል አይደል? the law of multiple proportion ምንድን ነው? ከዚህ ነው መነሻው፣ ከጆሴፍ ፕራውስት ነው መነሻው። በእርግጥ ሁለቱንም ይቀላቅላል። የዳልተን ሎ the law of conservation of massንም ይይዛል፣ እንደገና the law of definite proportionንም ይይዛል። ነገር ግን አሁን አብዛኛውን
የመልቲፕል ፕሮፖርሽን ቤዙ ዴፊኒት ፕሮፖርሽን ነው። ኦኬ ዴፊኒት ፕሮፖርሽን ነው። ምንድነው ስቴትመንቱ የሚለው? The law of multiple proportion states that when two elements A and B form two different compounds, the masses of B that combine with 1 gram of A can be expressed as a ratio of small whole number. ሁለት አተሞች ሪያክት አድርገው ሁለት የተለያየ አይነት ኮምፓውንድ ከፈጠሩ የሁለተኛው ኤሌመንት ከአንደኛው ኤሌመንት 1 ግራም ጋር ሪያክት ሲያደርግ የሚፈጠረው ኮምፓውንድ ሁል ጊዜ ስሞል ሆል ነምበር ሬሾ ሊኖረው ያስፈልጋል። ኦኬ ለምሳሌ አንድ ኤግዛምፕል ልስጣችሁ። H2O ሃይድሮጅን እና ኦክሲጅን ውሃን መፍጠር ይችላል። ሃይድሮጅን እና ኦክሲጅን ማንን መፍጠር ይችላል? ሃይድሮጅን ፐሮክሳይድ መፍጠር ይችላል። በዚህኛ ውስጥ ሬሾ 2:16 ነው ብለናል። በዚህኛ ውስጥ ደግሞ 2:32 ነው ብለናል። ኦኬ ይህን የመጨረሻ ሬሾ ብንሰራ divided by 2 1:8 ነው አይደለ? ቅድም አይተናል። ይሄን 1 ግራም ለ8 ግራም ውሃ የሚባለውን ለመፍጠር ማለት ነው። ሃይድሮጅን ፐሮክሳይድ እንዲፈጠር ደግሞ H2O2 ይሄን በሁለት ስንሰራ 1:16 ይሆናል። ምንድን ነው የሚለው? ሁለት የተለያዩ አተሞች በዚህ ኬዝ ሃይድሮጅን እና ኦክሲጅን ማለት ነው። ሁለቱ ሪያክት ሲያደርጉ ሁለተኛው ኤሌመንት በዚህ ኬዝ ኦክሲጅን ከመጀመሪያው ኤሌመንት 1 ግራም ጋር ሪአክት ሲያደርግ የሚፈጠረው ሬሾ ስሞል ሆል ነምበር ሬሾ ነው። ምን ማለት ነው? አሁን እዚህ ጋር እንደምታዩት የሃይድሮጅን ማስ 1 ግራም ነው። በሁለቱም በሃይድሮጅን ፐሮክሳይድም 1 ግራም ነው፣ በውሃም 1 ግራም ነው። ደን የሁለቱን አተሞች ሬሾ ስንሰራ ስንት ይሆናል? ማለት ኦክሲጅን ኦፍ ሃይድሮጅን ፐሮክሳይድ divided by oxygen of H2O ማለት ነው። This is 16 divided by 8. By 8 1 by 8 2. You see ሬሾ ምንድነው ማለት ነው? 2:1 ሬሾ ነው ማለት ነው። ይሄ ምን ማለት ነው? 1 እና 2 የኦክሲጅን መጠን አይደል? ምን ማለት ነው? For every 1 gram of oxygen to produce the first chemical, we need 2 gram of oxygen to produce the second chemical. 2:1 ratio. Okay? ስለዚህ ሁለት አተሞች ሪያክት አድርገው ሁለት የተለያየ ኮምፓውንድ ከፈጠሩ የሁለተኛው ኤሌመንት ከመጀመሪያው ኤሌመንት 1 ግራም ጋር ሪያክት ሲያደርግ የሚፈጠረው ሬሾ ስሞል ሆል ነምበር ሬሾ ነው። ትክክል። ዝም ብለን ስናይ እዚህ ጋር ተመልከቱ። 2 አለ ሃይድሮጅን ፐሮክሳይድ ውስጥ፣ እንደገና 1 አለ ውሃ ውስጥ። ስለዚህ ትክክል ነው ማለት ነው። በሌላ ኤግዛምፕል አንድ እንጨምር። ይህን ኤግዛምፕል 1 እንበለው። ኤግዛምፕል 1 በሉትና ምናልባት ካርበን ሞኖክሳይድ ላይ እናውራና ደርሳለን። Example 2.
ካርበን እና ኦክሲጅን ሪያክት ሲያደርጉ አንደኛው ካርበን ሞኖክሳይድ ነው የሚፈጥረው፣ ሁለተኛው ካርበን ዳይኦክሳይድ። አሁን ወሬው እንዳትረሱ። ዘ ሎው ኦፍ መልቲፕል ፕሮፖርሽን የሚያወራው ምንድነው? ሁለት የተለያዩ አተሞች በዚህ ኬስ ካርበን እና ኦክሲጅን ሪያክት አድርገው ሁለት እና ከዛ በላይ ኬሚካል ከፈጠሩ ሁለተኛው ኤሌመንት ከመጀመሪያው ኤሌመንት 1 ግራም ጋር ሪያክት ሲያደርግ የሚፈጠረው ሬሾ ስሞል ሆል ነምበር ሬሾ ነው። በዚህ ሰዓት 12 ግራም ኦክሲጅን ከ16 ግራም ኦፍ ካርበን 12 ግራም ኦፍ ካርበን ወይ 16 ግራም ኦፍ ኦክሲጅን ጋር ሪያክት የሚያደርገው እዚህኛው ላይ 12 ግራም ኦፍ ኦክሲጅን ካርበን ከ32 ግራም ኦፍ ኦክሲጅን ጋር ሪያክት የሚያደርገው የዚህን ሬሾ ብንሰራ ዲቫይድ ባይ 12 ዲቫይድ ባይ 12 ስንት ነው የሚሆነው? 1 to 1.33 ኦኬ ሬሾ 1 to 1.33 ግራም ነው። ኦኬ እዚህኛው ላይ ስንመጣ ዲቫይድ ባይ 12 ዲቫይድ ባይ 12 ይሄን ስታካፍሉ 1 ግራም ይሄ ኤግዛክትሊ 2.67 ነው። ሁለተኛው ኤሌመንት የሚባለው ማለት ነው ኦክሲጅን። ሁለተኛው ኤሌመንት ከ1 ግራም የመጀመሪያው ኤሌመንት ጋር 1 ግራም ጋር ሪያክት ሲያደርግ የሚፈጠረው ሬሾ ስሞል ሆል ነምበር ሬሾ ነው ማለት ነው። ስለዚህ ምንድነው ፕሩቭ እናደርገው? ኦክሲጅን ኦፍ the second chemical which is carbon monoxide divided by oxygen of the first chemical which is carbon monoxide ስንት ነው? 2.67 divided by 1.33 okay by 1.33 1 by 1.33 2 okay so this ratio is 2 to 1 ምን ማለት ነው? For every 1 gram of oxygen to produce carbon monoxide we need 2 gram of oxygen to produce carbon dioxide ልክ ነው። ኬሚካሉ ላይም ሄደን ስናይ እዚህ ጋር 1 ነው፣ እዚህ ጋር 2 ነው። ኦክሲጅንን ለዚህኛው ኦክሲጅን ብናደርግ 2 to 1 ሬሾ ነው። ስለዚህ ዘ ሎው ኦፍ መልቲፕል ፕሮፖርሽን እንደዚህ ነው ሐሳቡ ማለት ነው። ሶስተኛ ኤግዛምፕል፣ ይሄ የመጨረሻው ኤግዛምፕላችን ነው። ይሄን ኤግዛምፕል ሰርተን እናቆማለን። ሶስተኛ ኤግዛምፕል the mass composition data from 2 compounds containing phosphorus and chlorine in shown below the table ውስጥ የፎስፈረስ እና የክሎሪን አለ። እሺ shows that this experimental data follows the law of multiple proportion ይሄ ዳታ the law of multiple proportion ያሳያል ወይስ አያሳይም የሚለውን ሁሉ ጊዜ ድሮ ከምታውቁት የኬሚካል ፎርሙላ ተነስታችሁ አንዳንድ ነገሮችን ኢቫሉዌት ማድረግ ጥሩ ነው። በፎስፈረስ እና በክሎሪን የሚፈጠሩ ኬሚካሎችን በደንብ አስቡ። ኦኬ እሺ የመጀመሪያው ኮምፓውንድ ላይ ተመልከቱት። የመጀመሪያው ሳምፕል ኦኬ ይሄን ኮምፓውንድ ኤ እንበለው፣ ይሄን ኮምፓውንድ ቢ እንበለው ወይም ኮምፓውንድ 1 እና ኮምፓውንድ ኤ ኮምፓውንድ ኤ ላይ ፎስፈረስ እና ክሎሪን አሉ። ፎስፈረስ ስንት ነው? አንደኛው 3.097 ግራም ነው። ክሎሪኑ 10.63 ነው። 3 divided by 3.097 divided by 3.097 ኦኬ ይሄን ስታካፍሉ አንድ ይሆናል። ይሄን ስናካፍል 3 ይሆናል። ስለዚህ ሁለት ኮምፓውንዶች ፎስፈረስ ሁለት ኤሌመንቶች ፎስፈረስ እና ክሎሪን ሪያክት ሲያደርጉ ኮምፓውንድ ይፈጥራሉ ወይ በዚህ ሬሾ? ስለዚህ ፎስፈረስ 1 ነው፣ ኦኬ ክሎሪን 3 ነው፣ Cl3 እንዲህ የሚባል ኬሚካል አለ። አዎ ኦኬ ስለዚህ ሬሾ ስንት ነው ማለት ነው? 1 to 3 ሬሾ ነው። 1 to 3 ሬሾ ነው። ኬሚካሉን ራሱ ባንናገር 1 to 3 ሬሾ ስሞል ሆል ነምበር ሬሾ ነው፣ ያስኬደናል። አንደኛው እሱ ነው። ኮምፓውንድ ቢ
ኮምፓውንድ ቢ ፎስፈረስ ክሎሪን ፎስፈረስ እዛ ጋር ተስታችኋል 1.548 ግራም ነው። ክሎሪን 8.863 ነው። ኦኬ ከቴብሉ ነው የምንወስደው። ቴብል ውስጥ ኦኬ divided by 1.54 በትንሹ ስለምናካፍል ይህን ኢምፔሪካል ፎርሙላ እንዴት እንደሚሰራ ታውቃላችሁ። This is 1, this is 5. ስለዚህ ሬሾ ልክ ነው? Yes. 1 to 5 ስሞል ሆል ነምበር ሬሾ ነው? አዎ። ስለዚህ ቀጥታ ሁለት አተሞች ናቸው ፎስፈረስ እና ክሎሪን ሪያክት አድርገዋል በዚህ አማውንት፣ ሁለተኛው ላይም በዚህ አማውንት ሪያክት አድርገዋል። የመጀመሪያው ሬሾ 1 to 3 ነው፣ የሁለተኛው ሬሾ 1 to 5 ነው። ኦኬ ስለዚህ አሁን ሬሾውን ብንጠቀልል ምን ይሆናል ማለት ነው? ኦኬ 5 to 3 ሬሾ ማለት ነው። ኦኬ ስለዚህ የመጀመሪያውን ኬሚካል ለመፍጠር 3 ግራም ክሎሪን ከተጠቀሙ ሁለተኛውን ኮምፓውንድ ለመፍጠር 5 ግራም ክሎሪን እንጠቀማለን ማለት ነው። ስለዚህ ሬሾ 5 to 3 ይሆናል። 5 to 3 ስሞል ሆል ነምበር ሬሾ ነው? አዎ። ኦኬ ስለዚህ ኬሚካሎቹን ፕሮፖዝ ማድረግ እንችላለን። ቢ ፕሮፖዝ ኬሚካል ፎርሙላ ቅድም ጠቆም አድርጌያቸዋለሁ። የመጀመሪያው ፎስፈረስ 1 ይሆንና ክሎሪን 3 ሆኗል። ሁለተኛው ፎስፈረስ 1 ነው፣ ክሎሪን ስንት ነው? 5 ነው። ከዚህ ማን ይፈጠራል? ፎስፈረስ ትራይ ክሎራይድ፣ ከዚህ ፎስፈረስ ፔንታ ክሎራይድ። እንደዚህ አይነት የሚባል ኬሚካል አለ። ስለዚህ ከዚህ ዳታ ተነስተን አንደኛ the law of multiple proportionን ማረጋገጥ እንችላለን። the law of multiple proportion ሁለት አተሞች ሪያክት ካደረጉ በኋላ የሁለተኛው አተም ከመጀመሪያው አተም 1 ግራም ጋር ሪያክት ሲያደርግ የሚፈጠረው ፕሮፖርሽን እኩል መሆን አለበት፣ ሲምፕል ሆል ነምበር ሬሾ መሆን አለበት ነው የሚለው። ለዚህ ጥያቄ 5 to 3 ሆል ነምበር ሬሾ ነው። በ5 to 3 ኬሚካል ይፈጠራል። አዎ። ኦኬ ምን ማለት ነው 5 to 3? ቅድም ኢንተርፕሬት እንዳደረግነው ኦኬ for every 3 gram of chlorine ይኸው 3 gram of chlorine to produce the first compound, which is phosphorus trichloride, we need 5 gram of chlorine to produce the second chemical. Okay. ስለዚህ የዛሬው ሌሰናችን ይሄን ይመስላል። ምናልባት ጥያቄ ከተፈጠረባችሁ ጥያቄዎቻችሁን ለመጠየቅ ኮሜንት ላይ ለማስቀመጥ ምንም ወደኋላ አትበሉ። ጥያቄ ጠይቁ። በተቻለ መጠን ለሱ ጊዜ እየሰጠው እየመለስኩኝ ለመሄድ ሞክራለሁ። የዛሬው ክላሳችን ይህንን ይመስላል። የሚቀጥለው ክላሳችን ላይ እስክንገናኝ መልካም የጥናት ጊዜ ይሆንላችሁ። እስካሁን ጊዜያችሁን ስለሰጣችሁኝ በጣም አመሰግናለሁ።